አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሙስሊም ያሉናችሁ ወገኖቼ ሰላም ሰላም ብያለሁኝ። ዛሬ እጄላችሁ የመጣሁት ደግሞ የፊት ስክራፕ ነው። አብረን እንሰራዋለን። ለራሴ ተጠቅሜ ለውጥ ያገኘሁበት ነገር ለእናንተ ይዤላችሁ እመጣለሁኝ ኢንሻአላህ። ያው እንደምታዩት እዚህ ጋር ሶስት ነገሮች አሉ። የመጀመሪያው የፐርሲል ቅጠል ነው። እንጨቶቹን ከጫፍ ከጫፍ ያሉትንም እንጨቶች ጨምሬያቸዋለሁኝ። ተልባ፣ የተፈጨ ተልባ አለ። በደንብ አድርጌ ለቅሜ ቆሻሻ የሚባል ነገር የለውም አልሜ ፈጭቸዋለሁኝ። የበቆሎ ዱቄት አለ። እነዚህን ሶስቱን ነው አንድ ላይ አድርገን የምንጠቀመው። በሳምንት ሁለት ቀን ከተጠቀምን በቂ ነው። በጣም ለውጥ ታዩበታላችሁ። እዚህ ግንባራችሁ ላይ መስመር ላወጣ፣ እዚህ ከአፍንጫችሁና ከአፍንጫችሁ በታች ላይ መስመር ላወጣ በጣም ፍቱን መድኃኒት ነው። ኢንሻአላህ እንደምትጠቀሙበት ተስፋ አደርጋለሁኝ። ቀጣዩም ደግሞ አብረን እንሰራለን ማለት ነው። አብራችሁን ቆዩ። ኦኬ፣ እዚህ ጋ አሁን መፍጫ አዘጋጅቻለሁኝ። የፐርሴሉን ቅጠል እናስገባዋለን። በደንብ አጥቤዋለሁ። የታጠበ ነው፣ ንጹህ ነው። የፐርሲሉን ቅጠል ካስገባን በኋላ ይበቃናል የምንለውን ውሃ፣ በቂ ውሃ እናስገባለን ማለት ነው። እኔ ይህቺ በቂ ነች ለእኔ። ከዛ በመቀጠል እንፈጨዋለን። በደንብ አድርገን እንፈጨዋለን። በደንብ መላም አለበት። በነገራችን ላይ ፊታችን ከላይ ምንም አይነት ነገር ከማድረጋችን በፊት ከውስጥ ነው ፊታችን መጠበቅ ያለበት። በቂ እንቅልፍ መተኛት አለብን። ከበቂም እንቅልፍ ደግሞ የሌሊት እንቅልፍ መተኛት አለብን። ለእኛ ለሰውነታችን፣ ለአእምሯችን፣ ለብዙ ነገር ጠቃሚው የሌሊት እንቅልፍ ነው። ከዚያ በመቀጠል በቂ ውሃ መጠጣት አለብን። ውሃ በብዛት መጠጣት አለብን። እሱም ለፊታችን በጣም ጥሩ ነው። በመቀጠል ደግሞ የምናገኝ ከሆነ ደግሞ ፍሩቶች መብላትም እንደዚሁ ለጤናችንም ለፊታችንም በጣም ቆንጆ ነው። እንግዲህ ከዛ በተረፈ ያለው ነው ከላይ ያለውን ስክራፕ ማስክም አድርገን ፊታችን መንከባከብ የምንችለው። ይሄ ምንድን ነው ፐርሲላችን እንደምታዩት ያው በደንብ መላም ስላለበት ልክ እንደ ጁስ ሆኖ ነው መላም ያለበት እና በደንብ አድርገን እንፈጨዋለን። እያየን እየከፈትን እያየን በደንብ እንደ ጁስ እስከሚሆን አይ መፍጨት አለብን። አሁን የሚበቃው ይመስለኛል። አዎ ይበቃዋል። አሁን ይሄንን ንጹህ ብረት ድስት እናዘጋጅና ማጥለያ አድርገን እናጠለዋለን። አጥለን ነው የምንጠቀመው። እንደዚህ አድርገን እናጠለዋለን። ያጠለልነውን አንጥለውም፣ አንደፋውም፣ እናስቀምጠዋለን። ምክንያቱም በኋላ ይህኛውን ከንትን ካልን በኋላ እንጨምረዋለን። አሁን ይህንን ያጠለልነውን ብረት ድስቱን እሳት ላይ እናደርግና እሳቱን አንለኩሰውም። የበቆሎ ዱቄቱን እንጨምረዋለን። የበቆሎ ዱቄቱን ከጨመርን በኋላ ደግሞ ተልባውን እናደርጋለን። እንደምታዩት ተልባው በደንብ ልሞ የተፈጨ ነው። ተልባችን ካደረግን በኋላ እናቀላቅለዋለን፣ እሳቱ ሳይለኮስ በፊት ማለት ነው። በደንብ አድርገን ካቀላቀልን በኋላ እንዳይጓጉልብን ከዚያ በኋላ እሳታችን እንለኩሳለን። እሳቱን ለኩሰን እናማስለዋለን ካለማቋረጥ፣ አሁንም እንዲሁ እንዳይጓጉልብ ማለት ነው። በጣም እሳት አይወስድም። ትንሽ ከእንትን ካል ነው በቂ ነው። ያኒ ወፍራም እስከሚሆን ድረስ ካበሰል ነው በቂ ነው። እንደዚህ እያደረግን ካለማቋረጥ እያማሰልን እንትን እንለዋለን። እንደምታዩት አሁን እንትን ማለት ጀምሯል። መብሰል ነው የሚባለው ጀምሯል። ትንሽ ነው እንትን የምንለው በቃ የሆነ ወፈር እስከሚልልን ድረስ እስከሚያያዝልን ድረስ ማለት ነው። እንደምታዩት በጣም ቆንጆ ሆኖልኛል።
አሁን ባጠፋውም ችግር የለውም፣ አጠፋዋለሁም። እሳቱ በቂው ነው። በቃ አሁን እሳቱን እናጠፋዋለን። በቃ አሁን እሳቱን ላጥፋው። አሁን ይሄንን እስከሚቀዘቅዝ ድረስ እንተዋለን፣ ውጭ ላይ እንተዋለን። ከቀዘቀዘ በኋላ መልሰን እንገናኛለን። ያው እንደምታዩት እንግዲህ ቀዝቅዞልኛል። አሁን እዚህ ጋር ቀደም ያጠለልኩትን ይሄንን ከላይ እጨምረዋለሁ ማለት ነው። ባልጥባት አለመጨመርም ትችላላችሁ። እኔ ግን ሳበስል እዛኛው ላይ ያለው የፐርሰሊው ንጥረ ነገር ይሄዳል ብዬ ስለማስብ ሲበስል፣ ይህንኛው ደግሞ በጥሬው ስላለ ለዛ ነው የምጨምረው። እናንተ ካልፈለጋችሁ አለመጨመር ትችላላችሁ። በመቀጠል ንጹህ እቃ አዘጋጅተን እዛች ንጹህ እቃ ውስጥ ግጣም ያላት መሆን አለባት አድርገን እንደዚህ አድርገን ፍሪጃችን ውስጥ አስቀምጠን ይህንን በሳምንት ሁለት ጊዜ እንጠቀመዋለን ማለት ነው። ይሄ ለሁለት ጊዜ በቂ ነው። አሁን እጃችን አልኩ ይቅርታ፣ ፊታችንን በደንብ ታጥበን አዳርቀን ቶሎ በጣም ፊታችን ሳይደርቅ በርጥቡ እንቀባዋለን ማለት ነው። ተቀብተን እንደዚህ እያደረግን ማሳጅ እናደርገዋለን። ለስድስት ደቂቃ ያህል ማሳጅ እናደርገዋለን። በደንብ አድርገን ማሳጅ እናደርገዋለን። እንደዚህ ያደረግን እያሸን ካደረግነው በኋላ እንታጠበዋለን ማለት ነው። ከታጠብን በኋላ ፊታችንን ከታጠብን በኋላ በንጹህ ፎጣ አዳርቀን ክሬም እንቀባለን ፊታችንን ማለት ነው። በቃ ሁልጊዜ እንደዚህ ያደረግን ፊታችንን መንከባከብ አለብን። በጣም ትወዱታላችሁ። በጣም ቆንጆ ነው። በጣም ነው የምትወዱት። እኔ በጣም ስለወደድኩትና ለውጥ ስላገኘሁበት ነው ለእናንተ ለማሳየት የፈለግኩት። እንግዲህ የዛሬው ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት ሸር፣ ላይክ፣ ሰብስክራይብ በማድረግ የቻናሌ ቤተሰብ ይሁኑ። አመሰግናለሁ።